በጎንደር ዩኒቨርሲቲ ውስጥ የመካኒካል ኢንጂነሪንግ አምስተኛ ዓመት ተማሪ ነኝ። ዛሬ የተገኘ ነው በትንሹ በኮቪድ-19 ወቅት በተፈጠረው ጋፕ ሰርቼው የነበረውን የሞከርኩትን አንማንድ ኤሪያል ቬክል ወይ ደግሞ ሰዎች በቀላሉ ሊቆጣጠሩት የሚችሉ በዋይርለስ መልኩ ሊቆጣጠሩት የሚችሉትን ኤርክራፍትን ይዤ የመጣሁት። ፕሮብለም ስቴትመንት ወይ ደግሞ ይዞ የመጣው ሀሳብ ምንድን ነው? ሊፈታ የታሰበው ችግር ምንድን ነው? በቅርቡ ሁላችንም እንደምናውቀው እኛ ሀገራችን ላይ በቴክኖሎጂ እጥረት ምክንያት ብዙ የምግብ እጥረቶች ይከሰታሉ። ለምሳሌ 80% የኢትዮጵያ ሕዝብ ገበሬ ሆኖ ሳለ፣ ነገር ግን ያ 80% የሆነው የገበሬው ማህበረሰብ የሚያመርተው ምርት ቴክኖሎጂ አገዝ ስላልሆነ ብዙ አይነት ችግሮች በየቦታው ይስተዋላሉ። ለምሳሌ ደግሞ ከነዛ መካከል የተፈጥሮ ጉዳቶችም አሉ፣ ሰው ሰራሽ ጉዳቶችም አሉ። ስለዚህ ከተፈጥሮ ነገሮች ብንነሳ የአንበጣ ሰብልን የማውደም ችግር ይገኝበታል። ስለዚህ በሰለጠነው ዓለም ላይ በጣም ብዙ ቴክኖሎጂዎች ይደረጋሉ። ከሰብል ቁጥጥር ጀምሮ ዋተር ሌቭል መቆጣጠር ጀምሮ በኢንፍራሬድ ሬዎች በመጠቀም ማለት ነው። እኛ ሀገር ግን እነዚህ ቴክኖሎጂዎች ፋሚሊያር ወይ ደግሞ አብረውን ስላልተላበሱ ከእኛ ጋር ስላልሆኑ ለብዙ ችግር አጋልጦናል። ለምሳሌ በቅርቡ የተከሰተውን የአንበጣ ሰብል ያወደመበትን ሁናቴ ማጤን ይቻላል። ዳግማዊ ወንደሰን አሁን ባለበት አራ የአምስተኛ ዓመት ተማሪ ነው። በጣም ጎበዝ እና ታታሪ ከመሆኑ አኳያ ኢንተርንሽፕ በመካኒካል አራተኛ ዓመት ሰከንድ ሴሚስተር ኢንተርንሽፕ በወጣበት ጊዜ ይሄን አይዲያ ከፕራክቲካል ከኢንዱስትሪ ሆነ ሌላ ኤክስተርናል ነገሮችን በማየት ፕራክቲካሊ ይህን ሞዴል ሰርቶት ሲመጣና ይህም ኢንተርንሽፕ አድቫይዝ ላደረገው አዲስ አበባ ስመጣ ይህን ነገር ሲያሳየኝ በጣም የሚደገር ነው። ይሄ በጣም ጎበዝ፣ በችንታ መጠቀም መቻል አለብህ፣ በቃ ሌላ ነገር እንትናት በል ምናምን እያል እያወራ ነበር የነበር እና ከዛ በኋላ ልጁም ይሄንን ቅድም ሲናገረው እንደነበረ ሰርቶ ካመጣው በኋላ ካየሁት በኋላ እስኪ ፕሮፖዛሉን ጻፈውና በዩኒቨርሲቲው በቴክኖሎጂ ኢንስቲትዩት እንትን ይደረግልህ ድጋፍ ይደረግልህ ከሆነ ይግባና እኔም በአድቫይዝ መልኩ ያን ነገር አብሬ ላግዝ እፈልጋለሁ የሚል አይዲያ ሰጠሁት። ይሄ ኤርክራፍት በእኔ የተሰራ እንጂ እንደ ፕሮቶታይፕነት አንድ ኢንጂነር ዲዛይን ያደርጋል፣ ከዛ ፕሮቶታይፕ ነው የሚሰራው። ስለዚህ ወደ ፕሮዳክት ሌቭል ከመድረሱ በፊት ምንም አይነት ስራ መጀመሪያ ፕሮቶታይፕ ነው የሚሰራለት። ስለዚህ ፕሮቶታይፑን ለማሳየት ነው የሞከርኩት ማለት ነው። ስለዚህ ሪሞት ኮንትሮልድ ነው፣ በዋይርለስ ነው የሚሰራው። እንደገና ደግሞ የታሰበበትም ምንድን ነው ኬሚካል ስፕሬይንግ ኮንሰፕት ነው የተነሳው። ስለዚህ ኬሚካል ስፕሬይ ለማድረግ በተወሰነ ላንድ ከቨሬጅ ላይ ኬሚካል ስፕሬይ አድርጎ ጸረ ተባይ ወይ ደግሞ ጸረ አረም ነገሮችን ወይ ደግሞ ጸረ እንስሳቱን የሚያስወግድ ስፕሬ ለማድረግ ነው የታሰበው ማለት ነው። ሳይንቲፊካሊ እንደዚህ ሰርቶ ያስተማርከውን አውትፑት ስታይ ለአንተም ደስተኛ ነህ፣ ለአንተም ኩራት ነው። እንደዛ አይነት ልጅ መፍጠር ማለት በጣም ትልቅ ነገር ነው እና እኔ በጣም ደስተኛ ነኝ። እንደዛ አድርጎ ሰርቶ ረጅም ትምህርት ከተማረ በኋላ ያን ከማቴሪያል ሴሌክሽን እንግዲህ ሳይንስ ስንወስድ በመካኒካል ኢንጂነሪንግ አካባቢ የሚገኙ ማቴሪያሎችን ተጠቅሞ እንደዛ አይነት ኦብጀክት ፕሮዲውስድ ማድረግ ፕራክቲካሊ ለሰዎች ማሳየት በጣም ትልቅ ነገር ነው። ከዚህ በላይ የሚያስደስት ነገር ስለሌለ በጣም በጣም በቃ ለትምህርት ክፍሉም ለጎንደር ዩኒቨርሲቲም ኩራት ነው እንደዚህ አድርጎ ፕራክቲካሊ ማሳየቱ። ለምሳሌ ሞር ቴክኒካል ነገሩን እናውራ ከተባለ አንድ ኤርክራፍት ለመነሳት የሚያስፈልገው ኤርፎይል ቴክኖሎጂ አለው ላዩ ላይ ማለት ነው፣ ወይም ደግሞ ኤርፎይል ኮንሰፕት አለው። ስለዚህ ያ ኤርፎይል ምንድነው የሚያደርገው? አውሮፕላኑ ወይ ደግሞ ሙሉ በዲዩን ከፍ እንዲል ያደርገዋል። ስለዚህ እዚህ ላይ በደንብ መጨነቅ አለበት አንድ አውሮፕላን እሰራለሁ ብሎ የተነሳ ሰው ማለት ነው። ምክንያቱም ሞተሩ የአውሮፕላን ሞተሮች ስራቸው አውሮፕላኑ ወደ ፊት ለፊት መግፋት ብቻ ነው። የመነሳት ሀሳብ ያለው ክንፉ ላይ ነው። ስለዚህ የክንፉ ስትራክቸር በደንብ መሰራት ነበረበት። እንደ ጀማሪ ደግሞ ቱልስ የተለያዩ ቱልሶች እጄ ላይ አልነበሩም። እነሱን እያጎለበትኩ በራሴም የጥረት እንደገና ደግሞ ዙሪያ ካሉ ሰዎች እየጠየኩኝም ስሰራ የነበረበት ወቅት ነበር። ለማሳየት ያህል ኤርፎይል ቴክኖሎጂ ለምሳሌ ሁለቱ ወንድማማቾች አውሮፕላን ሰሩ ብለን ያወራ ነው። ሁለቱ ወንድማማቾች ሁላችንም እንደምናውቀው ዊልቨር ራይት እና ኦሊቨር ራይት መጀመሪያ ያገኙት ኮንሰፕት ወይም ዲስከቨር ያደረጉት እችን ነው፣ ኤርፎይል ቴክኖሎጂ ነው። እችን ኤርፎይል ካገኙ በኋላ ነው ወደ ስራ የገቡት። ምክንያቱም ከዚች ኤርፎይል ውጪ አንድ አውሮፕላን እንደ እቃ ነው፣ በቃ ከማንኛውም እቃ ሊለይ አይችልም። ይሄ ኤርፎይል ነው አውሮፕላንን ሊያስነሳው የቻለው ትልቁ አይዲያ ማለት ነው። ስለዚህ እነሱ ይህንን ነው ዲስከቨር ያደረጉት። ስለዚህ አንድ ኤሮኖቲክስ ኢንጂነር ኤርክራፍትን ከመስራቱ በፊት ስለ ኤርፎይል ሊያውቅ ይገባል።
ስለዚህ ባለኝ ጊዜና ባለኝ አቅም ለማወቅ የተወሰነ ሞክር ያለው ኤርፎይል ሴሌክሽን ደግሞ ሌላ ራሱን የቻለ አንድ ዘርፍ ነው ወይ ደግሞ ራሱን የቻለ ሊታሰብበት የሚገባ ነገር ነው። ስለዚህ ኤርፎይል መረጥኩኝ። ኤርፎይል ከተመረጠ በኋላ ኤርፎይሉን ወደ ስራው ፕሮሰስ ከገባን ማለት ነው ኤርፎይሉን ፕሪንት አደረኩት ፕሪንት አውት አደረኩትና ስለ ኤርፎይሉ መጀመሪያ ጥናት ይጠናል። ምንድነው ኤርፎይሉ በቂ ሊፍት ፕሮዲዩስ ያደርጋል ወይ ወይም ደግሞ በቂ የሆነ የከፍታ ወይ ደግሞ የከፍታ ኃይል አውሮፕላኑ ላይ ማሳደር ይችላል ወይ? እንደገና ደግሞ ከምንሰራው አውሮፕላን ታይፕ ጋርም ደግሞ አብሮ መሄድ አለበት ምን መርጠው ኤርፎይል። ስለዚህ ከዚህ አንጻር ኤርፎይል ሴሌክት እናደርጋለን። ምክንያቱም ዲዛይኑ ላይ የአውሮፕላን ዲዛይኑ ላይ ብዙ የሚታሰቡ ፓራሜትሮች አሉ። ለምሳሌ ከነዛ መካከል አንግል ኦፍ አታክ አንዱ ነው፣ አንግል ኦፍ ኢንሲደንስም ደግሞ አንዱ ነው። ስለዚህ ከነዚህ አንጻር ኤርፎይል ሴሌክት ስናደርግ 3-4 ዳይሜንሽን ነው ያሰብን ሴሌክት ማድረግ ያለብን ማለት ነው። ይሄን ኤርፎይል ሴሌክት ካደረኩኝ በኋላ ፕሪንት ነው ያደረኩት። በኤስሪ ፔፐር ፕሪንት ተደረገ። ፕሪንት ከተደረገ በኋላ ይሄ የምታዩት ማቴሪያል ክላይዲንግ ይባላል። ክላይዲንግ ብዙ ቢልዲንጎች ላይ የምንጠቀመው አልሙኒየም እና ፕላስቲክ ውስጡ ኢንሱሌትድ ሆኖ ማለት ነው። ፕላስቲክ ውስጡ አለ፣ ከላይ ደግሞ አልሙኒየም ሆኖ ክላይዲንግ ነው ብለን የምናውቀው። ስለዚህ ይሄን ክላይዲንግ ያዝኩና ያንን ፕሪንት አውት ያደረኩትን ወረቀት የኤርፎይል ምስል እላዩ ላይ ቀረጽኩት ማለት ነው። ይሄን የቆረጥኩት ጂክሶ በሚባል ማሽን ነው፣ ወይም ብዙ ጊዜ እንጨት ቤቶች ላይ የሚገኝ ማሽን ነው፣ ጂክሶ ይባላል። በዛ ማሽን ቆረጥኩት። ብሌድ ቀይሬለት ማለት ነው፣ የእንጨት የነበረውን ለአልሙኒየም የሚሆን ተጠቅሜ። ይሄን ከቆረጥኩት በኋላ ያው ሰርፌስ ፊኒሹ እንደምታዩት ጥሩ መሆን አለበት ሰርፌስ ፊኒሹ። ምክንያቱም አሁን ይሄን ለምንድን ነው ያስፈለገ ካላችሁኝ ወደ እሱ ድንገባ ነው። ምክንያቱም መጀመሪያ ከአነሳሴ ላይ ስለ ክንፍ ሳወራ ስለነበር ማለት ነው። ስለዚህ ይሄ ኤርፎይል ስትራክቸር በደንብ ዌል ፊኒሽድ ሆኖ ከተጨረሰ በኋላ ምንድነው የሚሆነው? ማቴሪያል ሴሌክሽን ላይ ነው የምንገባው። ዊንጉን ከምን ልስራው? ኦልሬዲ ኤርፎይሉን ጨርሻለሁ ሞልዱን አዘጋጅቼ። ስለዚህ ማቴሪያል ሴሌክሽን ላይ እንገባለን። እንደነገርኳችሁ እየሰራሁት ያለሁት ፕሮቶታይፕ ነው፣ ስቲል ፕሮቶታይፕ ነው። በፕሮግረስ ማደግ የሚችል እንደገና ደግሞ የተለያዩ በዘርፉ ላይ ሀሳብ ያላቸው ሰዎች ደግሞ ሀሳባቸውን አክለውበት ሊሻሻል የሚችል ነገር ነው እና ደግሞ የአንድም ሰው ፕሮጀክት መሆን የለበትም። ይሄ ፕሮጀክት አገራዊ ሀሳብ ይዞ እስከተነሳ ድረስ ሁሉም ሰው ኢንቮልቭ ያደርግበት ይገባል እዚህ ሀሳብ ላይ። ምክንያቱም አሁን ለምሳሌ ጥሩ ዜና ሰምቻለሁ፣ በሀገራችን ድሮን መመረት የጀመረበት ሁኔታ ነው ያለው ሰሞኑን። እሱ በጣም ደስ የሚል ተስፋ የሚሰጥ ነገር ሆኖ ሳለ ነገር ግን በደንብ ወደ አፕሊኬሽኑ ቶሎ መድረስ አለበት፣ ወደ ኤሪያው ቶሎ መድረስ አለበት። ለምሳሌ በሰለጠኑት ዓለም ላይ ወይ ደግሞ ጎረቤቶቻችን አፍሪካውያን አንድን ሪሞት ኮንትሮል ቴክኖሎጂ ወይ ደግሞ አንማን ኤሪያል ቬክልን ለብዙ ፐርፐስ ሲያውሉት እናያለን። ለምሳሌ ብለድ ፓክ ዴሊቨር ያደርጉበታል፣ ያመላልሱበታል። እኛ ሀገር በደም እጦት ምክንያት ብዙ ሰዎች ይሞታሉ፣ መንገድ ቁፋሮች አሉ፣ ትራፊክ ጃም ይፈጠራል። ይሄን ሁሉ ይቀርፋል አንድ አንማን ኤሪያል ቬክል ወይ ደግሞ ሪሞት ኮንትሮል የሆኑ ድሮኖች ማለት ነው። ስለዚህ ለብዙ አይነት አፕሊኬሽን መጠቀም ይቻላል። ሚሊተሪ ፐርፐዝ አለው። ስለዚህ የሆነ እንደ ቀልድ የሚታይ ነገር አለም፣ ቅንጦትም አይደለም፣ ቅንጦት ሊመስልም አይችልም፣ ምክንያቱም ብዙ አይነት ጥቅም ስላለው ማለት ነው። ስለዚህ ወደ ነበርኩበት ነገር ስመለስ ይሄ ኤርፎይል ተቀርጾ ካለቀ በኋላ ክላይዲንጉ ላይ ምንድነው ቀጣዩ የሚሆነው? ማቴሪያል ሴሌክት አደርጋለሁ። ኤርክራፍቱን በምን አይነት ማቴሪያል ልስራው ነው ሁለተኛው ጥያቄ የነበረው። ስለዚህ አንድ ኤርክራፍት እንደምናውቀው ጨዋታችን ከክብደትና ከግፊት ኃይል ጋር ነው፣ ወይ ደግሞ ከድራግ ፎርስ የምንለው አለ። ስለዚህ ዋነኛ ኤርክራፍት ላይ የምንጫወተው ጨዋታ ድራግ ፎርስ ቀንሰን ሊፍት ፎርስ መጨመር ነው ያለብን። ሊፍት ፎርስ ወደ ላይ የከፍታ ኃይልን ጨምረን የግፊት ወይ ደግሞ የስበትን ኃይል መቀነስ ነው ያለብን። ስለዚህ ድራግ ፎርስን የምንቀንሰው ደግሞ ኤሮዳይናሚካሊ በደንብ ፊት ማድረግ አለበት የአውሮፕላኑ ስትራክቸር ማለት ነው። ስለዚህ እንደጋ ደግሞ ዌይቱን በጣም ቀላል መሆን አለበት። ከነዛ ደግሞ ቀላል ከሆኑ ማቴሪያሎች ደግሞ እንደምናውቀው አልሙኒየም አንዱ ነው፣ አልሙኒየም ይገኝበታል። ነገር ግን እኔ እየሰራሁ ያለሁት ፕሮቶታይፕ እስከሆነ ድረስ ኮንሰፕት ዲሞንስትሬት ማድረግ ስለሆነ ወደ አፕሊኬሽን ኤሪያ ወጥቶ ፕሮዳክት ሌቭል ላይ እስኪደርስ ያለበት ፕሮሰስ ስለሆነ ይሄ ፕሮቶታይፒንግ፣ በዚህ ፕሮቶታይፕ ደረጃ ግን ማቴሪያል ሴሌክት ሳደርግ የመጣልኝ ሀሳብ ፖሊስትሪን ፎም ለምን አልጠቀምም ነው ብዬ ያሰብኩት። ፖሊስትሪን ፎም ይባላል የተጠቀምኩት፣ ወይም ደግሞ እኛ በተለምዶ በእርግጥ ጥሩ ስም ባይሆንም ምክንያቱም ብዙ ፐርፐዝ አለው ሌሎች ሀገራት ላይ እኛ ፊጭ ብለን ነው የምንጠራው። ግን ፖሊስትሪን ፎም በጣም ብዙ አፕሊኬሽን አለው፣ በተለይ ኮንስትራክሽን ላይ ብዙ ስራ ይሰራበታል። አንደኛ ዋተር ሬዚስታንት ነው፣ እንደ ዋተር ፕሩፊንግ ሰዎች ሊጠቀሙበት ይችላሉ። ሁለተኛ ደግሞ በጣም ቀላል መሆኑ ተመራጭ ያደርገዋል። ከሽኒንግ ፐርፐዝም አለው። ለምሳሌ እቃዎች ሲታሸጉ ውስጣቸው ፖሊስትሪን ፎም አብሮ ይደረጋል። ስለዚህ ይህን ፖሊስትሪን ፎም ሴሌክት አድርጉኝ ለፕሮቶታይፒንግ ማለት ነው።
ስለዚህ ፖሊስ ዩኒፎርሙን ከወሰድኩኝ በኋላ በዚህ ሞልድ እንዴት አድርጌ ክንፍሉ ቁረጥ የሚለው ደግሞ ሀሳብ ትልቅ ራስ ምታት ሆነ። ሙሉ የዊንጎ አካል ወይ ደግሞ የክንፉ አካል በዚህ ኤርፎይል ስትራክቸር ማለቅ አለበት። በዚህ ኤርፎይል ስትራክቸር ማለቅ አለበት ሙሉ የክንፉ አካል። ስለዚህ በምን አይነት መካኒዝም ክንፉ ይቆረጥ ነው ጥያቄው። ስለዚህ እሱን ሀሳብ ደግሞ ሳስብ ሃት ዋየር ፎም ከተር የሚባል በእርግጠኛ ሀገር ሴንሲ ብዙ ስላላደገ ባደጉት ዓለም ሀገራት ላይ ሴንሲ ኮንሰፕት አለው። በሴንሲ ነው የፈለጉት ዲዛይን ኢንፑት ይገባል፣ በሴንሲ ይቆረጣል። ነገር ግን እኔ ዲዛይኑ ማኑዋሊ ነው ይሄን ያወጣሁት። እንደገና ደግሞ ሃት ዋየር ፎም ከተር የሚባል ሆም ሜድ ነው የሰራሁት ቤቴ ማለት ነው። ስለዚህ ቤቴ ያንን መሽን ከሰራው በኋላ ብዙ ቻሌንጂንግ ነገሮች ነበሩት እንዳልኳችሁ። ለምሳሌ ሃት ዋየር ፎም ከተሩ የሚፈልገው ኒክሮም ዋየር የምትባል ዋየር አለች፣ ኒኬል ክሮሚየም ዋየር ትባላለች። ያችን ኒክሮም ዋየር ማግኘት በጣም ስቃይ ነበር ለኔ። አውሮፕላኑን ከመስራት በላይ ያችን ዋየር ማግኘት ነበር ስቃይ። ግን በመጨረሻ ሰዓት እንዳልኳችሁ ቻሌንጂንግ ከሆኑት ነገሮች መካከል የኔ አለማወቅም ይገኝበታል። ከተማሪ ዳግማዊ መማር ያለባቸው የተማሩን ትምህርት ወደ ተግባር መቀየር መቻል ነው። ሌላ ምንም እንትን የለውም። አሁን ይህ ልጅ ላይክ አሁን ለምሳሌ ወጣ ብለህ ስታይ ብዙ ችግሮች ትታያለህ። ያንን ግን በቀላሉ መልኩ ሰርተህ እንደዚህ ማሳየት ስታሳይ ሰውም ይቀርባል። ላይክ አሁን በጣም ትልቁ ቻሌንጅ አሁን ለምሳሌ እኔ ከጎንደር ዩኒቨርሲቲ በመምህር በማስተማር ደረጃ ወደ 5 ዓመት እየሆነ ነው። ፕራክቲካል ያስተማርከውን ትምህርት ወደ ፕራክቲካል የሚቀየር የለም። ልክ የመንግስትን እንትን ከራሴ ጀምሮ ማስታወቂያ በመመልከት ያንን ስራ ተቀጥሮ መስራት ነው እንጂ ገና ነን። በጣም ብዙ ሪሶርስ ለሀገራችን ምን መጥቀም የምንችልበትን እና ተማሪዎቹም ያንን አይተው ለህብረተሰቡ አገልግሎት የሚሰጡበትን መንገድ ማስቀመጥ ይቻላል። እንደሚታወቀው 2 ዓመት የሆነው ነው በጣም ዲዛስተሩ በጣም የከፋ የሆነው ማለት ነው የአንበጣ ጉዳይ። ነገር ግን ሀሳቡ የነበረኝ እኔ በፊት ከአንደኛ ዓመት ጀምሮ እንደገባሁኝ ፕሮብሌም ስቴትመንቱ አንበጣ አይሆን እንጂ፣ ነገር ግን እኔ የማስባቸው ነገሮች ነበሩ። ኤርክራፍት ብሰራ በራሴ ደስ ይለኝ ነበር፣ ከሆቢም አንጻር ነው። እንደገና ደግሞ አቪዬሽን ኢንዱስትሪ ላይም ኢንቱዚያስት ስለሆንኩኝ ማለት ነው ትልቅ ፍቅር ስላለኝ አቪዬሽን ኢንዱስትሪ ላይ። ስለዚህ ነገር ግን ይሄ ሀሳቤ ሰሪር እያለው አሁን ከተፈጠረው ካብራራሁት ነገር ጋር ፊት አደረገ ማለት ነው። ስለዚህ ይሄን ሀሳብ ይዤ ተነሳሁኝ። ለምሳሌ ታዳሽ ኃይል ጋር ስንጠቀም አሁን ሰሞን ዳታ አሰስመንት እየሰራው ነበር እና ይሄ ምን አለ መሰላችሁ ሳይሆን የነበረው አሁን የማንድ እንትን ምርጥ ስቶቭ የተለያዩ የስቶቭ አይነቶች ይናገራሉ፣ ግን በምንድን ነው ፐርፎርም የሚያደርጉት? ይህንን ፕሮጀክት በምንድን ነው በምን ፓራሜትር ነው ለህብረተሰቡ ማሳወቅ የምችሉ ስትላቸው አይነግሩም ተቀጥረው ያሉ ሰዎች። እና ያንንን ሳይንቲፊካል ተጠቅመህ ለህብረተሰቡ እንዲደርስ ማድረግ በጣም ትልቅ ነገር ነው እና በዛ መልኩ የተማሪዎች እይታ ቢሰፋ የሚል እይታ ነው ያለኝ። ዋናው ነገር ያው እንደ ዩኒቨርሲቲም እንደ መንግስትም የሚሰሩትን ስራዎች በፕሮፌሽናላቸው ተቀብሎ ውጤታማነቱን አክሰሲቢሊነቱን የማቴሪያል አክሰሱን ማዘጋጀት ነው። አሁን ይህ ልጅ እንግዲህ በዚህ ማቴሪያል የተነሳ ብዙ ታይም ፈጅቶበታል። ይህንን ነገር ቢሮክራሲውን ዜሮ ቢሮክራሲ አድርጎ እንዲሰራለት ቢደረግ በጣም የተሻለ ይሆናል እያስባለሁ። ብዙ ቻሌንጂንግ ነገሮች ነበሩት በዚህ ስራ ላይ በጣም ቻሌንጂንግ ነገሮች ነበሩት። ቻሌንጂንግ ነገሮቹ መካከል በሁለት ከፍዬ አያቸዋለሁ። አንደኛ እኔ ባለማወቅ ወይ ደግሞ ነገሮቹን ባለመላበስ ሲገጥሙኝ የነበሩ ችግሮች አሉ። ሁለተኛ ደግሞ ራሱ ዘርፉ ወይ ደግሞ እኔ ያለሁበት ቦታ ኤሮኖቲክስ ኮንሰፕት ይጠይቃል ስራው። ስለዚህ በዛ ኮንሰፕት ደረጃ ደግሞ ቻሌንጅ የሚያደርጉ ሁሉንም ሰው ቻሌንጅ ሊያደርጉት የሚችሉት የቴክኖሎጂ አይነቶች አሉ። ለምሳሌ ኤርክራፍት ሁላችንም እንደምናውቀው አንድ አውሮፕላን ለመነሳት የሚያስፈልገውን ነገር አለ። ኤሮዳይናሚካሊ ወይ ደግሞ በአየር እንቅስቃሴ ህግ ነው የሚመራውና አንድ ኤርክራፍት። ስለዚህ ያንን ማምጣት አለብን አንድ አውሮፕላን ተነሳ የሚለውን ነገር ለማውራት ማለት ነው። ስለዚህ እዚህ ላይ ትልቅ ጊዜ ፈጅቼ ያየሁበት ነገር ነው። ግን በኋላ ደግሞ ነገሩን ከሰራሁት በኋላ ደግሞ በደንብ እንዴት ፕሮሰሱ እንዴት መሄድ እንዳለበት በደንብ ያየሁበት ነገር ነው። እንግዲህ በዚህን ሰዓት እንደዚህ አይነት ተማሪ ማግኘት በጣም የሚያስደስትና ለድጋፍ ወደኋላ የማያስብል ነው። ለቴክኖሎጂ ትራንስፈር ዳይሬክተር በምን መልኩ ማገዝ እንችላለን፣ የምናግዝበትን መንገድ በምን መልኩ መፍጠር እንችላለን እያልኩ የጠየቁለት ነበር 2-3 ጊዜ እና ትምህርት ክፍሉም ከዚህ በላይ ሌላ ምንም የሚያመጣው ነገር የለም። እንግዲህ ትምህርት ክፍሉ የመምህራን ጥርቅሞች የተማሪዎች ጥርቅም ነው። ስለዚህ እንደዚህ አይነት ተማሪ
ሲፈጠር ለማገዝ ወደ ኋላ የሚልበት በሚችለው መጠን በአይዲያ እንግዲህ አሁን ይህን ወርክሾፕ አስገብቶ ሴፍቲው እንዲጠበቅለት ማድረግ የትምህርት ክፍሉ ፈቃደኝነት ነው። ያ ከዚህ ይጀምራል። ማቴሪያል ግዥም የተመቻቸ ቢሆንለት እንደ እኔ በጣም ደስተኛ ነኝ ብዬ እገልጻለሁ። ውጤታማም ይሆናል ያን ነገር ሲያደርግ ማለት ነው። ስለዚህ ኒክሮማይሯን ከሴቶች ጸጉር ማድረጊያ ውስጥ ነው ያገኘሁት። ቤት ውስጥ የሚሰራ ነው ያበላሸሁት። ወዲያው ሄጄ ሰርች በማድረግበት ሰዓት እዛ ውስጥ ይገኛል የሚል ሀሳብ ነበር። ስለዚህ ወዲያው አውጥቼ እሷን ተጠቅሜያታለሁ። የተበላሸው ጸጉር ማድረቂያ ይህን ይመስል ነው። ከዚህ ውስጥ ነው ሙሉ ኮይሉን ያወጣሁት ማለት ነው። ኒክሮማይሯ ወጣች። አሁን ኒክሮማይሯን ደግሞ ሰርኪዩት ውስጥ አስገብቶ እንዴት መጠቀም እንዳለብን የሚለው ደግሞ ሌላ የኤሌክትሪካል ኢንጂነሪንግ ኮንሰፕት የሚጠይቅ ነው። ፓወር ሰፕላይ አለ እና ደግሞ በምን አይነት ሌንግዝ የሚያልፈው ከረንት ከሌንግዙ ጋር ከሬዚስታንሱ ጋር እና ከከረንቱ ጋር ቮልቴጁ ጋር አብረን ሪሌት አድርገን ነው ይህን ሁሉ ነገር የምንሰራው። ምክንያቱም ኦቨርሂት ከሆነ ዋይሩ ይበጠሳል። እንደገና ደግሞ አንደር ሂትም ደግሞ ከተደረገ ፎሙን ሊቆርጥልን አይችልም። ስለዚህ ኦፕቲመም የሆነ ቴምፕሬቸር እንዲሰጠን የሚያልፍበትም ከረንት መታወቅ አለበት ማለት ነው። ስለዚህ ከረንት ሬዚስታንስ ከረንቱን እንዳያልፍ ያለው የአካሉ ሬዚስታንስ ሂት ይሰጠናል። ያ ነበረ ክንፉን ለመቁረጥ ረድቶኝ የነበረው ዲቫይስ እሱ ነበረ። ጎንደር ስመጣ ይዤው አልመጣሁኝም እሱን ዲቫይስ፣ ኤርክራፍቷን ብቻ ነው ይዣት የመጣሁት። ስለዚህ አሁን ምንድን ነው የተደረገው? ፎሙ ላይ ይህንን መሰል አካል በግራና በቀኝ ማውንት አደረግኩኝ ማለት ነው። ማውንት ካደረግኩኝ በኋላ ሃትዋየር ከተሩ ስትሪንግ ነው፣ ኢሎንጌትድ የሆነ ስትሪንግ ነው። ስለዚህ ከረንት በሚያልፍበት ሰዓት ላይ ሙቀት ጀነሬት ያደርጋል በሬዚስታንሱ። ስለዚህ እነዚህ ሞልዶች ላይ ይሄ ዋየር ሲያልፍ ስራውት ሌንግዝ ኦፍ ዊንግ ማለት ነው። በዊንጉ ርዝመት ልክ ዋየሯ ስታልፍ በዚህ ሞልድ ትክክል፣ አሁን የምታዩትን የኤርፎይል ስትራክቸር ይሄ ዊንጉ የያዘውን ኤርፎይል ስትራክቸር ሰጥቶናል ማለት ነው። በደንብ ግልጽ ለማድረግ ያክል በደንብ ግልጽ ለማድረግ ያክል ስለዚህ እንደምትመለከቱት አንድ ኤርክራፍት ኤርፎይል ስትራክቸር ሊኖረው ይገባል ክንፉ ላይ ማለት ነው። ስለዚህ ይህን ኤርፎይል ስትራክቸር የቆረጥኩት በዚች ክላይዲንግ ነው። ሞልዱ ከተዘጋጀ በኋላ ፎሙ ላይ በግራም በቀኝም ይለጠፋል። ይሄ ነገር ማውንት ይደረጋል። እንደምታዩት ተበስቶ በስክሩ ወይ ደግሞ በብሎን ማውንት ይደረጋል። ማውንት ከተደረገ በኋላ ይህ ሃትዋየር ፎም ከተር የሚያደርገው ምንድን ነው? በዚህ ሰርፌስ ላይ ወይም በግራና በቀኝ ላይ ባሉት የሞልዱ ሰርፌስ ላይ በክንፉ ርዝመት ማለት ነው ኢሎንጌትድ የተደረገው ኒክሮም ዋየር ያልፍበታል ማለት ነው። ያ ኒክሮም ዋየር ደግሞ ሙቀት አለው። ሙቀቱ በቂነቱ ለፎሙ ነው እንጂ ለዚህ አይደለም። ስለዚህ ይሄን አይጎዳውም፣ ሙቀቱ ይሄን አይጎዳውም። ሙቀቱ የሚጎዳው ፎሙን ነው። ስለዚህ የፈለግነውን የኤርፎይል ቅርጽ ወይ ደግሞ የፈለግነውን የሞልድ ቅርጽ ያስይዝልናል ማለት ነው። ትልቁ ራስ ምታት የነበረው ይሄንን ክንፍ መቁረጥ ነበረ። ክንፉ የተቆረጠው በኤርፎይል ስትራክቸር ነው። ሃትዋየር ፎም ከተር ተጠቅም ያለው ያ ሃትዋየር ፎም ከተር ደግሞ ሆም ሜድ ነው። ቤት ውስጥ ነው የሰራሁት። ስለዚህ የሚያስፈልገኝም ቮልቴጅ ከማወቅ ጀምሮ ምን ያህል ከረንት ያልፍበታል፣ በምን ያህል ሌንግዝ፣ በዛ ሌንግዝ ላይ የምፈልገውን ያህል ሂት እንዴት አገኛለሁ የሚለውም ደግሞ ትልቅ ራስ ምታት ነበረ እና እንዳልኳችሁ በእኔ ባለማወቅ ችግር ምክንያት ብዙ ጊዜያቶችን የፈጀሁት እሱ ላይ ነው ማለት። ኤርክራፍቱን ከሰራሁበት ጊዜ በላይ ሃትዋየር ፎም ከተሩን የሰራሁበት ጊዜ ይበልጣል። ብዙ ጊዜ ዋየር ሲበጠስብኝ ነበር፣ ዋየር ያልቅብኛል። እንዳልኳችሁ ያወጣሁት ከሴቶች ጸጉር ማድረቂያ ውስጥ ስለሆነ ሌላ ደግሞ ጸጉር ማድረቂያ መፈለግ ይሆናል ማለት ነው ፕሮሰሱ። ምክንያቱም እኛ ሀገር ኢንጂነሪንግ ሱፐር ማርኬት ስለሌለ የፈለግነውን ነገር ገዝተን ለማውጣት ከባድ ነው። ይሄን ይመስላል።